ይሁን እንዳራሱ አንድ ማስተዋቂያ ተናግሬ ከዛ አቀጥላለሁ ዊመንስ ሚኒስትሪ በኦክቶበር 12 እህቶች በሙሉ እናቶች እንድትይዙ በእነኚህ ጊዜ ላይ የእህቶችን ኒድ ተመለከተ ታቃላችሁ ዊመንስ ሚኒስትሪ ስፔሻል ነው ይሄ ኖርማል ሌሎች የሁድ ፕሮግራም ወይ ደግሞ ማክሰኞ ምናምን እንደምንለው ሳይሆን ምናልባት ኒድ ተኮር የሆነ ደግሞ ከሁሉም በላይ ዊመንስ ተገናኝታችሁ አብራችሁ ሻይ ቡና ብትሉስ ታውት ሌላውን በሙሉ ብንተው እንኳን ማጠቀሙን ብንተውትና የእውነት የህብረት እህቶች አብራችሁ ምታሳልፉበትን ጊዜ በማሰብ የተዘጋጀ ነው ያንድ ቀን አይደለም ሚኒስትሪ ያለ በዚህ ቸርች እና ኦክቶበር 12 ከ1 pm ላይ ኤግዛክትሊ እዚህ ይጀምራል አደራ እንድትገኙ መቼ ነው 12 ማለት ነው እኔ ያዙልኝ ጌታ ይባርካችሁ ኔም ደግሜ ያገለግላችሁ ሰዎች ማፍዬ ምክረዬ አናዬ ሌሎች ማይታዩ አሉ ነው ዮኒ ውስጥ ሚዲያ ያው እንግዲህ መቼስ እኛም አንድ ነን አንድ ነች እኛም ድርሻ እና አንዳንዴ እኛ ስንወጣ ዋን በቃ እኛ እንደው ብቻችን ያዝ ነው የሆነ የተቆጣጠር ነው አይነት ነገር ነው ይመስለው እኛም አባባላችን ነው ነገሩ እንዲህ ኢሜጅ የሚስለው ግን ቤተክርስቲያን የብዙ ሰዎች ውጤት ነች አሜን ክርስቶስ ጌታ ደህ አይደለም ባለጠጋ ነው እሱ ሰው አለው ማአት ሰዎች አሉት እግዚአብሔር ይመስገን ለዚህ ነው አይ ቲንክ አላመልክ ሲሉት ጌታን የሆኑ አይሁዶች እናንተ ዝም ብልትሉ እንኳን ከዚህ ከነኚ ድንጋዮች ለአብርሃም ልጅ ሊያስነሳ ይችላል አለና እግዚአብሔር ይመስገን እድልን የሰጠን የማገልገል እድልን የሰጠን ጌታ ስሙ ይመስገን ይሁን ዝውች አይደለም የዩዝ ሚኒስትሪ የሃይ ስኩል የሚማሩ ልጆች ሩም የሆነ ቤት ተከራይተን እዚች ፍለፊት ላይ መታየው ቢልዲንግ ውስጥ እነሱም ያመልካሉ ቲቪ ያላቸው እዚህ ያለውን ሰርቪስ ባያዩትም ግን አንድነታችንን ለማሳየት ዝም ብሎ እንትኑ ድምጽ ተዘክቶም ቢሆን ይተላለፋል እነሱ ግን የራሳቸው ደሞ ያምልኩ ቦታ አላቸው ቪዚት ማድረግ የምትፈልጉ ሰዎች ኦልሞስት እንግዲህ 10 ልጆች ወደ ኮሌጅ ሸኝተን አሁን ኦልሞስት 25 ሃይ ስኩለርስ እንደገና አካባቢ የሚደርሱ ልጆች ያሉበት ሌላ ሩም አለ አፕስቴር ልጆች ይማራሉ እዚህ መምታዩት ሌቭል እንግዲህ ምናልባት የተጣራውን እንትን አላቀም ቺልድረን ሚኒስትሪ ኤግዛክትሊ ግን እንግዲህ በቅርብ ጊዜ በፊት ባለኝ እንትን ከ80 በላይ ልጆች አሉ እዚህ ቤት ውስጥ ተቀመው ያሉና በጣም ትልቅ ትውልድ እየተሰራ ነው ጄነሬሽን እየተሰራ ነው እግዚአብሔር ደግሞ ፈቅዶ የጀመርን ያለውን የቢልዲንግ ስራ ስንጨርስ ደግሞ ወደ ራሳችን ህንጻ እንገባለን ጌታ ይረዳናል የዛኔ ደግሞ በጣም በጣም ብዙ ሰዎችን ክፍት ተሆናለች እግዚአብሔር ይመስገን ልጆቻችን የት ልሰዳቸው አይባልም ሰመር የሚባል የለም ይመጣሉ ቤተክርስቲያን ቤታቸው ነው የት ነው ያደከው ሲባሉ ቸርች ይላሉ ማለት ነው ወደፊት እግዚአብሔር ይመስገን ይሁንና ጌታ ይረዳናል እንደዚህ ያርጋቸው አስቡ ከሁድ አምልኮ ከሁድ ሰርቪስ ያለፈች ትልቅ ስራ ትልቅ ሚሽን ያላት ቤት ነች ህብረት ነውና እንደዛ አርገን سنናስብ ነው ጥቅሙ ይበለጠ የሚገባልና ጌታ ይመስገን ይሁን ዛሬም እንደተለመደው ጀመርነውን መጽሐፍ እንቀጥላለን መጽሐፈ ሩት አናዬ እንዳለው ትንሽ ረጋ ብለን ነው ይሄን ያለነው ግን ተወሰነ መልኩ ደግሞ ትንሽ ፈጠን ማለት በሚገባኝ ሌቨል ላይ ሞር ትንሽ አለፍ ያልኩኝ በሄድ እንትን እንዳትሉ ቃሉን በዛ ሌቨል እንትን በኤክስፖዚሽን ሌቨል ከሄድን በጣም ብዙ ጊዜዎች መሄድ ይቻላል ግን ቱ ዘ ኤክስቴንት ለኛ ጠቃሚ ነው ምናልባት ላለንበት ኮንቴክስት ይጠቅማል ምለውን ነገር ላይ ያተኮርኩ እንደማልፍ ነው እንድታቁም ፈልገው ቁጥር 8 ጀምረን ለእግዚአብሔር ቃል ክብርን ቆምና ካነበብን በኋላ ቀጥታ ወደ እግዚአብሔር ቃል ነው መሄደው ከዛ ጌታ ቢረዳን ደግሞ መጨረሻ ላይ ጥቂት 10 ደቂቃ ወስደን አብረን እንጸልያለን ቁጥር 8 ጀምሮ ከዚያም ኑአሚን ሁለቱን ምራቶቿን እንዲያለቻቸው እያንዳንዳችሁ ወደ እናቶቻችሁ ቤት ተመለሱ ለሞቱ ባሎቻችሁና ለኔ በጎ ነገር እንዳደረጋችሁ ለእናንተም እግዚአብሔር እንዲው ያደርግላችሁ እያንዳንዳችሁ በመታገለግሉበት ቤት እግዚአብሔር ያሳርፋችሁ ከዚያም ሳመቻቸው እነርሱም ድምጻቸውን ከፍ አድርገው አለቀሱ ቀጥለውም አይሆንም ካንቺ ጋር ተመልሰን ወደ ወገኖችሽ እንሄዳለን አሏት ኑአሚን ግን እንዲያለቻቸው ልጆቼ ወይ ወደ የቤታችሁ ተመለሱ ከኔ ጋር ለምን ትሄዳላችሁ ባለም ይሆናችሁ ልጆች ከንግዲህ ሞልድ ይመስላችኋል ወደ የቤታችሁ ተመለሱ ልጆቼ ሌላ ባል እንዳላገባ እጅጋር ጅቻለሁ አሁንም ተስፋ አለኝ ብል ዛሬ ማታ አግብቼ ከዚያም ልጆች ወልድ እስኪጉድረስ ተጠብቃላችሁን እነርሱን በመጠበቅ እስከዚያ ሳታገቡ ትቆያላችሁን ልጆቼ እንደዚህ አይደለም አይሆንም ሁኔታው ከእናንተ ይልቅ ለኔ እጅግ መራራ ነው እግዚአብሔር እጅ በኔ ላይ ተነስተዋልና እነርሱም ድምጻቸውን ከፍ አድርገው እንደገና አለቀሱ በዚያም ኦርፋ አማቷን ስማ ተሳነባበተቻት ሩት ግን ልትለያት ስላልፈለገች ተጠመጠመችባት
ኖአሚን መልሳ ኖ የባልሽ ወንድም ሚስት ወደ ወገኖቻና ወደ አማልክቷ ተመለሳለች አብረሻት ተመለሽ አለቻት ሩት ግን እንዲህ አለች ተለይቼሽ እንድቀር ወይም እንድመለስ አትለማመጭ ወደ ምትሄጂበት ሄዳለሁ በምትኖርበት ኖራለሁ ዝብሽ ዝቤ አምላክሽ አምላኬ ይሆናል በምትሞችበት ሞታለሁ እዚያ መቀበራለሁ ከእንግዲህ ሞት ከመለየም በቀር ብለይሽ እግዚአብሔር ይፍረድብኝ እዚያም የከፋ ያድርግብኝ ሩት አብራት ለመሄድ መቆረጧን በተረዳሽ ጊዜ ኖአሚን መጎትጎቷን ተወች ከዚያም ሁለቱ ሴቶች እስከ ቤተልሔም ድረስ ተጓዙ ወደ ቤተልሔም እንደደረሱም በእነርሱ ምክንያት ከተማ ሁሉ ተተረማመሰ ሴቶችም ይቺ ኖአሚን ናትን በማለት ተገረሙ እርሷም እንዲህ አለች ሁሉን የሚችል አምላክ በሕይወቴ እጅግ መራራ አድርጎብኛል ሕይወቴ መራራ አድርጎታልና ማራ በሉኝ እንጂ ኖአሚን አትበሉኝ በሙላት ወጣው ነገር ግን እግዚአብሔር ባዶዬን መለሰኝ እግዚአብሔር አስጨንቆኝ ሁሉም የሚችል አምላክ መከራ አምጥቶብኝ ሳለ እንዴት ኖአሚን ብላችሁ ጠሩኛላችሁ አለቻቸው ስለዚህ ኖአሚን ከመራቷ ከመዓባይቷ ሩት ጋር በመሆን ከመዓብ ተመለሰች ቤተልሔም የደረሱትም የገብስ አዝመራ በሚሰበሰበት ወቅት መጀመሪያ ነበር እንጸልይ አጭር ጸሎት እንዳንተ ያለ ማንም የለም አቤቱ በዘመናት መካከል ትልቅ እናት አጥብታ ልጆች እንደምታሳድግ አጠባህን አባት ልጆቹን ጋርድ እንደሚያረግ ፕሮቴክት አረክን የወደቅንበት ድንጋይ አልገደለንም አጠንክሮን ተነሳን የነደፈ ነባብ ካሁን ካሁን ተብሎ ሲጠበቅ አራክፈ ነውኛ ኖርን በህይወት ታሪካችን ካለፍንበት ጎዳና አንጻር ሲታይ ልጅ ሆነን እንሞት ነበር ወይ ወጣት ሆነን እንቀር ነበር ግን ዳዊት ከብዙ ሞቶች አዳነኝ እንዳለ ከብዙ ነገር አድነ ትልቅ ሰው አረከን ራሳችንን እንድንችል በጸጋ ደግፈ እግዚአብሔር ወይ አቆምከን አገር ሰጠህን መጠጊያ ሰጠህን ቤት ሰጠህን ቤተክርስቲያን ሰጠህን ጤና ሰጠህን ሰላም ሰጠህን ከሁሉ በላይ ደግሞ አንድ ያ ልጅህን ሳትሳሳ ኢየሱስን የዘላለም ስጦታ አርገ ሰጠህን እንዳይከፋን እንኳን አገር አላችሁ ብለ ከተማ ልታዘጋጅ አንተ ላይ ቢዚ ሆንክ ስለኛ አቤቱ እስራኤል ሆይ ምስጉነኩ አንተ አለ ሲያቸው ሙሴ ህዝቡን ምድረ በዳ ያሉ ቢመስሉም አየው በታቸውን ምስጉነኩ ታቃለው ያንተ ህዝብ በእግዚአብሔር የዳነ እንዳንተ ያለ ማን ነው አለ እሱኮ የረዴት ጋሻ የከፍተኛነት ሰይፍ ነው አለ እንደኛ ያለ ማን አለ አባ ማን አለ ሞገስ ይሆንከው አቅም ይሆንከው ጸጋ ይጨመርክለት ምረት ያረክለት አቤቱ አፈሩን ርግፍ አርገህ እግዚአብሔር ወይ የዘላለምን ህይወት የዘላለም ስጦታ አርገህ ሰጠው እንደኛ መስጉን ማን አለ ጌታ ሆይ ቢከፋን እንኳን ትንንሽ የሆኑ የጊዜያዊ ነገሮች ናቸው ዋናው ነገራችን ግን አለ በእኛች ጌታ ሆይ ስም ይባረክ እሱን እናስባለን ሰይጣን ያልሆነውን ነገር ሊያሳየን ሁሌ ታገላል አንተ ግን ደሞ የሆነው ነገር አለ ዘላለማዊ ነገር አለ ስም ይባረክ አባ አሁንም ደሞ በዘመናችን ሁሉ ላንተ አደራ አሳልፈን እንሰጣለን አንተ ከኛ ጋር አውጣ በቃል ፍት በብዙ አክብሮት ከቅዱሳን ጋር አብረን በመቀመጣችን ራሱ ድለኛ እንደሆን ያሰብን እንድንቀመጥ እንጂ ምናገኘው ነገር ሁሉ ፎር ግራንትድ እንዳንወስደው እርዳ አምቡላንስ ጠርጎስ ይወስደን ሆስፒታል ላይ ተኝተን የዶክተሮችን አይን ያያየን ምን ይሉኝ ይሆን እስከምንልባት የመጨረሻ ሞመንት ድረስ እንዳንጠብቅ አንተን ለማክበር ሁሌ ኤክሳይትድ እንድንሆን ጌታ ሆይ በመድር ላይ ዘመናችን የዘላለም ኮሚትመንት እንዳልሆነ እንድናስብ ኖረን እናልፋለን ምንኖርበት ዘመን ካንተ ጋር በደስታ ምንሄድበት ዘመን ደግሞ የተቀሰፍንበት ሳይሆን አንተን ምን አይበዘመን እንደሆነ አስበን
በፍቅር ካንተ ጋር ከሌሎች ጋር እንድንኖር ጸጋህን አብዛል። ክብር ለአንተ ይሁን። እድለኞች ነንኛ አብረን ከቅዱሳን ጋር ነው ሰው አለን ህዝብ አለ ቤት አለ ጌታ ሁሉ ህዝብ መካከል አስቀመጥከን። ስም ይባረክ። ሰማይ ምድር ያክብርህ። ሁሉ ለአንተ ክብር ይሁን። ሁሉን በሚችል አምላክ በኢየሱስ ክርስቶስ ስም አሜን አሜን። ተባረኩ። እንቀጥላለን። ጉዞ ወደ ሞአብ ከሚለው ትንሽ አለፍ ብለን እንጀምር። ሞአብ ታቃላችሁ። ባለፈው ሁለት እህቶች ሁለት ሴቶች የኖአሜን ሁለት የልጆቿ ሚስቶች ወደ ጉዞ ስትጀምር ነው ያሳየዋችሁ። ወደ ቤተልሔም ወደ እንጀራ ቤት ጉዞ ተጀመረ። እና ወደዛ ጉዞ ሲጀምሩ እቺ ሴት ሂዱ ተመለሱ ከኔ ጋር ተስፋ የለም ምን ታረጋላችሁ ከኔ ጋር በመሆን ምን ታተርፋላችሁ ብላ ተስፋ አስቆረጣቸው። አይተናል አንደኛው የተወሰነ መንገድ ሄደች። እንግዲህ ተለመደ ነው አንዳንድ ሰው ይለያያል ጻባይ ይለያያል። አንዳንድ ሰው ዲተርሚንድ ነው አንደገለ ማድረግ ስለ እስራኤል እንደው መጽሐፍ ቅዱስ ሲናገር ያደነውን እስኪ በላ ድረስ የገደለውን ምን እስኪል ድረስ አያርፍም ይላል። እና ዲተርሚንድ ነው እስራኤል በዛ ዘመን በነበራቸው ካራክተር በምድረ በዳ የነበሩበትን ጉዞ ለማንሳት ነው። በርግጥ በጣም ዲተርሚንድ ናቸው። ገለው አያልፉም። ጨርሶ ነበር ያልፉ የነበረው በዛን ጊዜ ላይ ወርሰው ከተማን የራሳቸው አድርገው ያ እንግዲህ ሌላ ኪዳን ነው በዛ ውስጥ እነየው ፖለቲካል አይደለም ግን በዛ ጊዜ ውስጥ ይሄ እንደሆነ እናቃለን። ስለዚህ ዲተርሚኔሽን አልነበራትም። አንዷ እንደው ነገሩ ለስለስ ያለ ነው የሆነባት። ህዝቧ አልሆነላትም። አምላኳ አምላክ አልሆነላትም። አገር ጥላ መሄድ እዚህ ብዙ ነገር አሳሳት። በተለይ ደግሞ ከዚህ በኋላ ባላታገቢ ልጅ ወልጅ አላደርስ ስትላት በጣም እንደውም ጭራሽ አሳመነቻት። ምን ታረጋለሽ ሚለው ነገር ለሷ ሚዛን ደፋ። ስለዚህ ከመሄድ ተከትዬ ሞአብ ድረስ ከመሄድ አለች ከመሄድ አለች ኦርፋ እዚሁ ልቀር ብላ ወደ ኋላ ተመለሰች። ሩት ግን ቀጠለች። እና አሁን ዛሬ ምናልባት እዛ ሲደርሱ የገጠማቸውን ነገር ቤተልሔም ሲደርሱ የደረሰባቸውን ያገኙትን አቀባበል ጥቂት ልበላችሁ። በተለይ 19 ላይ አተኩረን እንድናይ ነው። ሞአብ እንደደረሱ ሰዎች አዩት። ድሮ እንግዲህ 10 ዓመት አካባቢ ምናልባት ከዛ በላይ ይሆናታል ሞአብ ከሄደች። ምክንያቱም መጽሐፉ ምንድነው የሚሰጠን ኢንፎርሜሽን ባሏ ከሞተም በኋላ ልጆቹ አገቡና ከ10 ዓመትም በኋላ ሚል ኢንፎርሜሽን ነው ስለሞታቸው ለመናገር ነው የተቀሰልን። አንዳንዶች ሲናገሩ ምናልባት ባሏ በነበረበት ጊዜ አለ ከዛ ልጆቹ ደግሞ ያገቡበት ጊዜ አለ ይለያያል። ስለዚህ ከ10 ዓመት በላይ ነው። አንዳንዶች ደግሞ 10 ዓመት 10 ብለን እንውሰድ። 10 ዓመት ሰው አገር ኖራን የመጣቸውን የታ ሀገር ጥርግ ብለው እንደሄዱ የሚታወቅ አይመስለኝም። ምክንያቱም አሳፋሪ ነገር ነው ሞአብ ለስደት ለንዴን ነው አይባልም ያኔ። ግን ቤቱን ጠቅልሎ አገር እንደሚቀይር ስቴት እንደሚቀይር አስመስሎ አገር ጥሎ ጠፍቷል ባለቤቷ። አሁን ከ10 ዓመት በኋላ ወደ መንደሯ ተመለሰች። ድሮ ወደሚያቋት ጎረቤቶቿ ወዳሉበት የራብ ዘመን አልፏል። እንጀራውን መጥቷል። አሁን የድሮ አይነት ነገር ቀርቷል። ሰው እንጀራ እንደውም ጊዜው ደግሞ የሚገርማችሁ የጥጋብ ጊዜ ነው። የአዝመራ ጊዜ ነው። የገብስ አዝመራ ጊዜ የሚወቃበት የሚበላበት ጊዜ ነው። ትላንትና ተተውት የሄዱት ቤተልሔም አሁን ሀብት ምድሮናለች። እና ሰዎች ሁሉ ያዋት ጀመር እቺን ሴት በተመለከቷት ጊዜ ኖአሚንን ኖአሜን ማለት ብያቸዋለሁ ደስተኛ ማለት ነው። ሳቂታዋ ማለት ነው ትርጉሙ። አንዳንድ ትርጉሞች ደግሞ ጣፋጭ የሆነች ማሬ ማር እንደምንለው አይነት ነገር ነው ተብላ የምትጠራው። እሷ አሁን ያቺ ደስተኛ ሴት ያቺ ሳቂታ የሆነች ሴት አሁን የድሮ ባህሪ የላትም። የድሮ ፊት የላትም። ተጎሳቁላለች። ያለ እግዚአብሔር ምሪት ይዟዋት በወጣ ባል ተከትላም በወጣች ሚስት አማካይነት ሁሉን አታለች። ልጆቿ አብረዋት የሉም። ባሏ ከሷ ጋር የለም። አንዲት ሰው ማያቃት ሴት ጎትታ ነው እየመጣች ያለችው። እና ሰዎች ሁሉ ሲያዋት እሷ ላይ ፎከስ ደሆኑ መጀመሪያ። እና የተገረሙት ነገር ምንድን ነው? ሲያይዋት ይቺ ኖአሚን ምናቃት ኖአሚን ያቺ ኢንቫይሮንመንት የምትቀይር ያንቺ በገባችበት ብሳቅ ህዝቡን የምትሞላ ኖአሚን ነች ወይ ብለው ተገረሙ ብሎ ይነግረናል። ነገር ግን እሷ አንድ ነገር አለቻቸው። አትገረሙ፣ እኔ ኖአሚን አይደለሁም ብላ መልስ ስትሰጥ ነው የምናየው። ኖአሚን አትበሉኝ፣ ኖአሚን ማለት ደስተኛ አትበሉኝ፣ ከዚህ በኋላ ጣፋጭ አትበሉኝ፣ ሳቂታዋ ብላችሁ ስም አትስጡኝ
ብላ ስትላቸው እና ያለን ለምን ምክንያት አላት ሷ ይሄን ያለችበት ያለፈንበት መንገድ የምንሰጣውን ስም ለስለራሳችን ይቀይራል አመለካከትን ይቀይራል ብያቸው መንገድ ሰውን አይታችሁ መንገዱን መረዳት በጣም ቀላል ነው የሚገርማችሁ ነገር ሰው በጣም ብስል መሆኑን ስታዩ ያበሰለው ስብከት ሳይሆን መንገድ እንደሆነ እርግጠኛ ሆኑ ስብከት አያበስልም ማለት አይደለም ከምንሰበካቸው ስብከቶች ከምንጠጣቸው ዕቀቶች በላይ የምንጓዛቸው ጉዞዎች በኤክስፒሪየንስ ምንማራቸው ነገሮች ናቸው በጣም ማቹርድ የሚያረጉን ለዚህ ነው እግዚአብሔር እስራኤል ከምድረ በዳ አውጥቶ ወደ ከግብጽ አውጥቶ ወደ ከነአን ሲወስዳቸው ሰልፍን ማያቆጣት በምድረ በዳ የተወለደ መናን ዝም ብሎ እየበላ ሰልፍ ማያቀ ዮርዳኖስ ወዲ ተወልዶ በግሪን በሆነ ኤሪያ ላይ የሚኖር ወጣት አፍርቼ እዛ ምድር በገባ ጊዜ ምንም ሰልፍ ማያቀ ውጣ ሲባል ማያወጣ ከመአፈራ አለና ምን አረገ ሰልፍ ይማሩ ዘንድ በፍልስጤም ምድር መራቸው ይላል ሆነ ብሎ በሃይ ሃርድሺፕ ባለበት አካባቢ ላይ መራቸው ወዳጆቼ እግዚአብሔር እኛ ካለን ኮንፈርት በላይ ኮንፈርታብል ከመሆነን ከምንኖረው ኑሮ በላይ የሚያሳስበው ጉዳይ የኛ ካራክተር ጉዳይ ነው የሚያሳስበው ለዚህ ነው አንድ ጊዜ አንድ የኔ አያት እንደምትለው ከሆነ አንድ የግን ምን ገዶት ነው ዝም ብሎ እንደው ቢለቅብን ትላለች በቃ እንደው ምን አለ እንደው ሁሉንም ነገር ሰላም ቢያርገው በቃ ደስ አይልም አንድ ጊዜ ምን አለ እግዚአብሔር ቆይ ምን ይቸግሯል ሰማይ እንደሚሰብከው ከሆነ እዛ ሀገር ወርቁ በቃ መሬት ነው ዳይመንድ ነው መሬቱ ምን አመን ነው ምን አለበት እንደው እግዚአብሔር አንድ እንደው ንቅቅብ ያርገው እንደዛ ብላችሁ አታቆም ምንድነው እግዚአብሔር ለምን ነው ያዝም ይለው አይነስ ምን ተሰምታችሁ እኛ ወዳጆቼ ወይ እንኳን ብዙ ለቆብን ያለንን በሰላም ሰዓቱ ማኔጅ ማረጋግጥቶናል ስለዚህ እግዚአብሔር ያውቃል ልክ ለልጁ መጥኖ እንደሚሰጥ ቤተሰብ ሁሉ ነገር አለኝ ብላችሁ ዝርግፍ እንደማታደርጉለት ልጅ ልክ እንደዚሁ እግዚአብሔርም እንደዛ ነውና የሰልፍ ጉዳይ የጦርነት ጉዳይ የካራክተር ጉዳይ የህይወት መሰራት ጉዳይ ስለሚያሳስበው ለኛም በማይመስሉ ሁኔታዎች ውስጥ ሊሰራናል ያሳልፈናል እስቲ አስቡት እዚህ ሀገር በኖራችሁት ዘመን ኢትዮጵያ በነበራችሁ ኤርትራ በነበራችሁ ሌሎችም ሀገር በኖራችሁበት ዘመን በጣም ከባድ በሚሉ ሲቹዌሽን አልፈዋል ህይወታችሁ ግን ማለፋችሁ ምንድነው ያደረገን ብላችሁ እስቲ ለሰው ምትራሩ አደረጋችሁ ጎበዝ ምናልባት ከድሮ ይልቅ ሴንሲቲቭ ያልሆነ ጎበዝ አደረገን እግዚአብሔር ላይ ዲፔንድ የሚሆን አደረገን የላይፍን አጭርነት አሳየን በምድር ላይ ከመደገፍ አውጥቶ ኢንሰኪርድ ከሆነ ህይወት በእግዚአብሔር ላይ ከማይደገፍ ህይወት አውጥቶ በእግዚአብሔር ላይ እንድንደገፍ የላኛውን ተስፋ እንድናስብ አደረገን ስለዚህ ይሄንን ያደርጋል እግዚአብሔር እቺ ሴት ራስዋን ጥሩኝ ብላ ያለችውን ነገር ላሳያችሁ የቤተሰቤን ሁኔታ ቀይሮታል አለች ሩት የቤተሰቤ ሁኔታ ፈጽሞ አሁን ተቀይሯል እንደ ድሮ አይደለም ብቻዬን አሁን ያለሁት ባሌ የለም ልጆቼ የሉም ለዚህ ነው ማራበሉኝ ያለችባቸው ምክንያት ሶስት ነገር ልስጣችሁ ሁሉም ከኔ ጋር ስለሌሉ እሱ ብቻ ሳይሆን የኔ መልክ ራሱ ተቀይሯል እንደ ድሮ አይደለም ፊቴ ውበቴ የለም ለሴት ልጅ መልክ ውበት ምንም በየትኛውም ዘመን ላይ ወሳኝ ነው ለዚህ ነው እኛ ከወጣን በኋላ አንድ ሰዓት ተኩል ቤት የሚወስዱት ለዚህ ነው ከመኪና ውስጥ ማይበቃቸው ያን የሚከፍቱት እንደገና የታወቀ ነው የትኛውም ቤት ኖርማል ነው እኔ አንዳንድ የትዳር ትምህርት ሳስተምራቸው ተዘጋጁላቸዋል ምንም የታወቀ ነው አትጨቃጨቁ እናንተ እንደምትችሉ ከሆነ ቶሎ ቶሎ ስራ አግዟቸውና እንዲወጡ አድርጉ እንጂ ቀድመ ሳትውጪ ውጫ በመባባል ቸርች ተኮራርፋችሁ እንዳትቀመጡ ምክንያቱም የታወቀ ነው ውስጥም አይበቃም እንደገና መኪና ውስጥ ይገባ ደግሞ ይቀጥላል አይደለ ይቀጥል ከፈታል እንትኑ ይላል ከዛ እናንተ ታወራላችሁ እነሱን እና ምን እንዳልከው ይባላል ማለት የታወቀ ነው ምንም አስፈላጊ ጉዳይ ነው ኔቸራቸው የተስሪታቸው ምንቀበለው ግን የሷ ጉዳይ አሁን በዛ ሁኔታ ላይ አይደል ፊቷ ተቀይሯል ፊት ይቀይራል መንገድ ሊቀይር ይችላል ፊት ልክ ነው ይቀይራል ምንም እንኳን እኔ አንድ ሰው ሲነግረኝ የድሮ የጥንት የክርስቲያኖች ታሪክ ያነበበ ሰው ሲነግረኝ የጥንት ክርስቲያኖች ምን ይመስሉ ይሆን ብሎ የገለጠበት አገላለጽ ሁሉ ልቤን ይነካኛል የጥንት ክርስቲያኖች ምን ይመስሉ ይሆን መልካቸው ምን ይመስሉ ይሆን እኛ እንደዚህ ድንቡሽ ድንቡሽ ብለን ቢያው ክርስቲያን ናቸው ይሉን ይሆን ብሏል በጣም በብዙ ሃርድሺፕ ውስጥ ይያለፉ በመከራ ውስጥ ይያለፉ ቤተክርስቲያን እንደ ኤሲ ተከፍቶ ምናም ይባል የለም ዛፍ ስር እየተሰበሰቡ በሚድል ኢስት ወክ ያረጉ ነበር አብሮ ፌሎሺፕ ያደርጉ የነበረው ቤታቸው ልጆቻቸው ባንበሳ ይበሉባቸው ነበር ቤታቸው እንዲዘረፍ በሮም ህግ ወጥቶ ነበር ማንንም ሰው የክርስቲያንን ቤት ይዝረፍ ተብሎ ህግ ወጥቶ ነበር በእንደዚህ ሁሉ ሃርድሺፕ ውስጥ ያልፉ ነበር ወንድሞች ምህቶችም በዚህ ውስጥ ይያለፉ ግን ከውጪ ውበታቸው በላይ የውስጥ ውበት አሳሳቢ ጉዳይ እንደሆነ ስለሚያቆ የዘላለም ለሆነው ነገር ኖረው ኤክስተርናል የሆነው ነገር ጊዜያዊ እንደሆነ አውቀው ላይፋቸውን ህይወታቸውን ሲመሩና ያለ እቺም ሴት ይሄን አደረገች
ፊቴ ተቀይሯል የኔ ብቻ ሳይሆን አሁን ስሜም ተቀይሯል አለቻቸው ማንኝ እኔ ከዚህ በኋላ አለች ማራ በሉኝ አለቻቸው በጣም ከባድ ስም ነው ማራ ማለት ለነሱ የሚሰጣቸው ትርጉም ምናልባት ማራም ይባል ሰው ይኖራል ብዬ አላስም በዛ ዘመን መራራ ማለት ነው የተመረረች ማለት ነው እና ይሄን ደግሞ ያለችበት የራሷ ምክንያት አላት እግዚአብሔር አስመረሮኛል ነው ያለችው ባለፈው ብያቸዋለሁ ኖአሚን ፉል ሪስፖንሲቢሊቲ ይወሰደች አይደለም ለወሰዱት አክሽን ሪስፖንሲቢሊቲ ይወሰደች አይደለም በርግጥ እግዚአብሔር ነው ያስመረራት መንገዳቸው ነው ምሬትን ያመጣው አለመስማታቸው ነው ምሬትን ያመጣው ፉል ሐላፊነት ተወስዳታዩ ግን ባጭሩ ሰው ሁሉ ለደረሰበት ነገር ተጠያቂ ኤቲስትም ሊሆን ይችላል በሴፕቴምበር 11 ላይ በትልቁ ቲቪ ላይ እንዲህ ተብሎ ተጽፎ ነበር where was god ያ ነገር ሲመጣ ሰዎች ሲሞቱ እግዚአብሔር የት ነበር ማለት ቀላል ነው ማምንም ሰው በመከራው ቀን የት ነበርክ ብሎ እግዚአብሔር ላይ ማሳበብ ለማን የተለመደ ነገር ነው ስለዚህ ቺም ሴት ማራበሉኝ ለምን እግዚአብሔር ሁሉንም የሚችል አምላክ ቁጥር 20 ላይ ባሌን ሊያድን ሲችል ልጆቼን ሊታደግ ሲችል እንድካገር እንዳንወጣ በመላእክ ሊከለክለን ሲችል አስመረሮኛል አላዳነኝም አልታደገኝም እግዚአብሔር አልፈወሰኝም እግዚአብሔር የሚል ምሬት ቁጭት እግዚአብሔር ላይ አላት እኔ ብዙ ወጣቶች ገጥሞኛ ቃሉ አግንቼ አቃሉ አውርቼ በእግዚአብሔር ላይ በጣም የተመረሩ ሰዎች አግንቻ ቃሉ እኔም በየ ዘመኔ በእግዚአብሔር ላይ ተመረሬ ማቀው ጊዜ አለ ወገኖቼ ብዙ ሰዎች ኤቲስት እንዲሆኑ ከሚያረጋቸው ምክንያቶች አንዱ ምሬት ነው የደረሰባቸው መከራ የቤተሰብን የማጣት መከራ አንዳንድ የህይወት መጥፋት ምክንያቶች የጤና መጥፋት ምክንያቶች የደረሰባቸው ነገር ትራጀዲ ወደዛ ይመራቸዋል እግዚአብሔር ከኔ ጋር ቢሆን እንደዚህ አይሆንም ነበር ስለዚህ መልሰው እግዚአብሔርን ወደ መጥራት ወይ ባይኖር ነው የውሉ የመጣብኝ ወደሚል ያኖራቸዋል ይወስዳቸዋል እግዚአብሔር ግን መልካም ነው አሜን በሉስቲ ጌታ ምንድነው ሁሌ መልካም ባልገባንም በገባንም ነገር ላይ ሁኔታው ተመቸንም አልተመቸንም አንድ ቀን ሰማይ ስንሄድ ሚገባቹ ነገር ሚገባን ነገር ግጠኛ ነኝ ምን አይነት መልካም አምላክ መሆኑን ነው ምናቀው ወገኖቼ እግዚአብሔር ብርሃን ነው በርሱ ዘንድ ጨለማ የለም የሚለው ቃል በብዙ መተርጎም ይችላል አንዱ ግን እግዚአብሔርን ባህሪ ምነግረን እግዚአብሔር ከመልካምነት ውጪ ሌላ ባህሪ የለው በፍጹም እግዚአብሔር አይጠላ እግዚአብሔር አይበሳጭ አይናደድ ይሄኛ ምን ነው ንዴት እግዚአብሔር ውስጥ የለ እግዚአብሔር ሊቆጣ ይችላል እግዚአብሔር ዲሲፕሊን ሊያደርግ ይችላል እግዚአብሔር ግን ተበሳጭቶ ሰው ነው ነገር አያደርግ እግዚአብሔር ከመልካምነት ውጪ እንኳን ለልጆቹ አይደለም ለማንም ሰው የለው ወገኖቼ አዳም በኃጢአት ምክንያት ለወደቀው የሰው ልጅ በብዙ መከራ ሊያልፍ ይችላል እግዚአብሔር እኛን ሪስቶር ሊያደርግ መልሶ ወደ ቀድሞ ቦታ ለመመለስ እየጣረ ያለ መልካም አምላክ ነው እንጂ ወዳጆቼ እግዚአብሔር ምን ቆጣበት አምላክ እንዳልሆነ ምን መረረበት አምላክ እንዳልሆነ ግን እርግጠኛውን ይነግራቸዋል ስለዚህ በመናፍበት መንገድ አንዳንዴ በጣም ጥያቄ ውስጥ እንገባለን ዋይ ግን እግዚአብሔር ለምንድነው ለዚህ አሳልፎ የሚሰጠኝ ይሄንን ማስተካከል አይችልም ወይ? ይሄን ፕሮቫይድ ማድረግ አይችልም ወይ? ይሄንን ነገሮች ማስተካከል ጌታ አቅቶት ነው ይላል። አንዳንድ ነገሮች በጊዜ ውስጥ ይስተካከላሉ። በጊዜ ውስጥ ራይት ይሆናሉ። ትግስትን ሊጠይቅ ይችላል። መጠበቅን ሊጠይቀን ይችላል። ትግስትን ያስተምረናል። ሁኔታዎችን እንድንረዳ ለማድረግ ተስፋ ደግሞ ወደሚቀጥለው ዓለም ተስፋ እንድናደርግ ጌታ ሊያመጣቸው ይችላል። ኢዮብ መከራ ውስጥ እንዳለፈ እንደሱ አይነት ሰው የለም። ከኖአሜን የበለጠ መከራ ይመስለኛል ኢዮብ መከራ ያለፈው። በጣም ከባድ መከራ ነው ያለፈው። የተከታተለ መከራ ደርሶባችሁ እንደሚያቃላቅ ግን ተከታተሉ ሰይጣን ደግሞ በጣም ተንኮሉ ለመርዶ ነጋሪ አይገልም መርዶ ነጋሪው ይቀራል ማለት ነው ከረኞቹ መካከል ሞቱ አንዱ ቀረ ይላል እኔ ብቻ አምልጬ ወጣሁ ይላል ምክንያቱም ነጋሪ ያስፈልጋል ትንሽ እንዳያርፍ ሮጦሚ ነገር በሩጫ ፈጣኑ ነው ብሏል እንደውም አንደ ሰባኪ ሲናገር በሩጫ ፈጣኑ ነው ያልገደለው ሰይጣን አለ ቶሎ ይድረሰው ብሎ መርዶ ሮጦ መጥቶ ሁሉም ነገር አለቀ መብረቅ መጣ እንደዚህ ሆነ ቁስሉ ራሱ በላዩ ላይ ወጣበት ሰውነቱ በቁስል ተመታ እና መጨረሻ ላይ እንደዚህ አለ ሚስቱ ራሱ ተነሳች እንደዚህ አለች አንተ ግን ለምንድነው እንደዚህ የምትታገሰው እግዚአብሔር ፊት የበደልከው ነገር የለም ለልጆች መስዋዕት አታደርግ ነበር በቃ ተው እግዚአብሔርን ተው ካደው ከሞትክም አይቀር ክደውሙት አለችው ላይ አንቺ ከሰነፎቹ እንዳንዱ አትሁኚ አለ ከዛ ራሱን ያከከ ሰውነቱ ላይ ያለውን ቁስል ያከከ አንድ ቀን ይሄ ቆዳዬ ቢበዛም እንደም ይሆነው ይሄ ቆዳዬ በሰብሳል ይሄ ቆዳዬ በስብሶ ወደሱ ጋር ሲሄድ አይዋለው አላት መከራከርም ካስፈልገኝ እዛ እንከራከራለን አላት ሞተን ሌላ ቦታ እንሄድም እመኑኝ ሞተን ምን ሄደው እሱ ጋር አንድ ቀን እሱ ነው ምን ነው ብንኖር ብንሞት ጌታ ጋር ከጌታም ያመልጥ ሰው የለም አንድ ቀን ሁሉ የሰው ልጅ ሁሉ ባለቤት ወደ ሆነው ነፍስ ተይዳይ ነፍስም ወደ አምላኳ ስጋ ወደ አፈሩ ምን ይላል ይመለሳል
ስለዚህ ሁሌ ምንሄድበት ቦታ ነው ማለት ነው ስቦታ ጥያቄም ካለን እንጠይቃለን ክሊር ይሆንልናል አንድ ቀን ያልገቡን ነገሮች ይገቡናል እዛ ስንሄድ ስለዚህ ኢዮብ ምን አድርጌ ነው ይሄ የሆነብኝ የሚል ምሬት ውስጥ ገብቶ ነበር እንደ ነው አሜን ለምንድን ነው የሆነብኝ በየመጀመሪያዎቹ ምራፍ ውስጥ ጥያቄ ውስጥ ነበር ለልጆቼ መስዋዕት ሰዋኝ ጸሊ ነበር እጾም ነበር ምንድን ያረኩት አንድ ምክንያት አለ በጣም በጣም እንደዚህ ይል ነበር እግዚአብሔር መጨረሻ ላይ መልስን አምጥቶለታል ምራፍ 38 እንደው መልስ ይሰጣው እኔ መሰለኝ ኢዮብ ያይዙ ያይዙ የኔ ልጅ ምናምን ሚለው ነው የሚመስለው ከዛ ሁሉ መከራ በኋላ እግዚአብሔር ያባብለዋል ብላችሁ ተጠብቁ በል እንግዲህ እንደ ሰው ወገብን ታጠቅ እኔ ምናገራለሁ አንተ መልስ አለው ዋላ ምትወልድበትን ግዜ ታቃለ የለም ይንበረከካሉ ይወልዳሉ ምታቆ ነገር አለ እኔ ሰማያትን በሰፈጠርኩ ግዜ እንደዚህ ባደረኩ ግዜ ባህሮችን በዚህ በኩል እንዲያልፉ ባረኩ ግዜ ለምድርና ለባህር ድንበር አርጌ ልክ እንደ ቢች ዳር እንደምንለው ውሃ መጥቶ እንዲመለስ አረግ አንተ ነበርክ ሁለት ሶስተኛ የዓለም ክፍል ውሃ ሆኖ ግልብጥ ብሎ ህዝብ ላይ እንዳይደፋ ሳረግ ይሄን ሁሉ አንተ ነበርክ አረሎ ምን ታቀና ነው ታዲያ አለ ስለምታልፍበት መከራ አንተ ኤክስፕላኔሽን መስጠት የምትችል ሰው አይደለም ምን ታቃለ መጀመሪያ ምን አለ ከፍጥረት መጀመሪያ ነገሮችን በትክክል መሰራ አምላክ እኔ ነኝ አለ እግዚአብሔር ይሄንን ያስረዳው ከዛ በኋላ ቁጥር 42 ምዕራፍ 42 ላይ ቁጥር 2 ሄዳችሁ ታዩ ሁሉን ታደርግ ዘንድ ቻይ እንደሆን ከሐሳብ ይከለከል ዘንድ ከቶ እንደማይቻል አወቁ መስማትን በጆሮ የሰላንተ ኢንፎርሜሽን ነበር ሰምቼ ነበር አሁን ግን አይኔ ምን አለቻል አየችህ አለ አንዳንዴ በማታስቡት የህይወት ጎዳና ውስጥ سنልፍ ትንሽ መጣበቅ ትንሽ መታገስ ጥሩ ነው እቺ ሴት በመሬት ውስጥ ነው ያለችው ሐና ከባድ መሬት ውስጥ አልፋለች መጽሐፍ ቅዱስ እነሱ ሁሉ አናንሳም ሷም ብቻ አንስቼ ልለፍ ልክ እንደ ኖአሚን ከባድ መንገድ ነው ያለፈችው ሐና ያለፈችበት መንገድ ውስጥ ደግሞ ሌላ ሚያስቀና ፍናና አጠፋ ሆነ ብሎ ነው ያስቀመጠ ይባላል እና አጠገቧ አለች በየቀኑ ደግሞ ጎትጓቻል እንዳትረሳው የሚያድርግ ነገር አጠገቧ ተቀምጣለች እና አንተ ቁጭ ብላ ሰባት ያቺኛዋ በየአመቱ ተወልዳለች እግዚአብሔር ሆይ ምናልባት ደግሞ ቴዎሎጂ አይጠፋም በዚህም ዘመን አለ በጣም የተበላሸ ቴዎሎጂ መከራ ውስጥ ሰው ካለፈ መንፈሳዊ ችግር ቢኖርበት ነው የሚል በጣም የተሳሳተ ቴዎሎጂ አለ ፈሰው በመከራ ውስጥ የሚያልፈው ከእግዚአብሔር ጋር ኢሹ ስላለበት አይደለም ከርስ ስላለበት አይደለም እንዴው ምናልባት በመከራ የሚያልፉ ሰዎች ወደ ኋላ ስትመለከቱ እግዚአብሔር የተወራረደባቸው ነው እንዴው እግዚአብሔር በጣም ፕላን በህይወታቸው ያለባቸው ናቸው ሄደን መጽሐፍ ቅዱስን ካጠናን ማለት ነው ስለዚህ እቺ ሴት ተመራ ነበር ያቺም ተቀልድባታለች የሆነ ሰዓት ግን እግዚአብሔር ጥያቄን መመለስ ምን ይላል ይችላል እግዚአብሔር ሳይመልስ ብቻ አይደለም ይወስድ ደሞ ምን ያረጋል ጥያቄን ይመልሳል እና የሆነ ሰዓት ላይ አሰባት እና ገባት አንድ ነገር ምን አለች ቁጥር 3 ላይ አትታበዩ በኩራትስ አትናገሩ እግዚአብሔር አዋቂ ነው እግዚአብሔር ስራን የሚመዝን ነው ካፋችሁ የኩራት ነገር አይውጣ አትኩራሩ አለች የሃያላንን ቀስት ሰብሯል ደካሞችን በኃይል ታጥቀዋል ጠግበው የነበሩ እንጀራ አጡ ተርበው የነበሩስ በሉ ምን ማለት ነው ነገር ይገለባበጣል እንደ ፐርማነንት ሆኖ የሚቆይ ነገር የለም በአለም ላይ ፐርማነንት ሆኖ የሚቆይ ነገር ከመሰል በጣም በጣም ተሳስተናል አሁን እንደውም ሰሞኑንም ይወጣል ብራንድ ተልቅ አክተር አገር እንዴ የሚያርገው አክተር አሁን ደሞ ዮንሽ ቤት ውስጥ ተዘግቶበታል እና አንዳንድ ሎየሮች ይወጡ ሰው እንደዚህ አይነት በመድር ሄል የሆነ ቦታ ሲኦል በመድር ነው ይሄ ሰው ይገባው ይላሉ ከዛ ማንሽን ውስጥ በወርቅ ባዝሩም ውስጥ ሰዎች ወጥተው ይገባሉ ምንም ፐርማነንት ነገር የለም በጣም ጤነኛው ሰው ድንገት ቃ ይላል ነገር እስከምደነግጡ ድረስ ምን አይነት ዓለም ላይ ነው ምን ኖረው እስከምትሉ ድረስ ደግሞ ምስኪኖች ደግሞ ተሳክቶላችሁ ድንገት ማታስቡት በምድር ላይ ስኬት ውስጥ ይገባሉ ግራ ያጋባል ይሄ ምድር አንዱ ሰው እንዳለው ጉራማይሊ ነው እንዲህ ነገር ነው እና እቺ ሴት ነገር ይቀያየራል ነው የምትለው ይለዋወጣል ነገሮች ቋሚ አይደሉም እግዚአብሔር ምን ይላል ይገድላል ያድናል ወደ ሲኦል ያወርዳል ያወጣል ዳህ ያደርጋል ባለጠጋ ያደርጋል ያዋርዳል ከፍ ያደርጋል ከህዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርን ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳል ምስኪኑን ከጉድፍ ያነሳል ምን እቺ ሴት መጨረሻ ላይ የገባት ነገር ምንድነው ሐና በመሬቷ መካከል ያገኘችው ትምህርት ነው ለሰን አሏችሁ ትምህርቶች አሏችሁ እግዚአብሔር ይሄ ነው የምትሉት ነገር ካለ ካለፋችሁ በመንገድ የተማራችሁት ነው አይታችሁ ከሆነ ያለፍንበት ዝማሪያችን ሲዘምሩ የሚወጡ ነገሮች እልል እንድትሉ የሚያርክ እንድታጨበጭቡ የሚያርክ እንድትሰግዱ የሚያርክ በእግዚአብሔር ፊት እንባችሁ እንዲወጣ የሚያርክ ኢቭን እንድታገለግሉት የሚያርክ ለሱ እንድትኖሩለት የሚያርክ ነገር ሁሉ
ዋናው ምክንያቱ ያ ነው። ዛሬ ጠዋት ላይ ከልጄ ጋር ከመጣት የፊት ተቀምጠን ቁጭ ብለን እንደዚህ አልኩት፣ አንተ እንድታቀፈልጋለህ እኔ እግዚአብሔርን ማገለግልና መወደው አልኩት። በህይወቴ ዘመን ከልጅነቴ ጀምሮ ያሳደገኝ እሱ ስለሆነ እና if you favor ለኔ ማድረግ የምትፈልግ ከሆነ በዘመን ሁሉ እግዚአብሔርን ተስፋር እግዚአብሔርን ታመን አልኩት። ማወቅ አለበት እግዚአብሔር ዝም ብሎ እንደይመጣ እንዳልሆነ። ባለውለታችሁ ማን እንደሆነ ልጆ ለልጆቻችሁ ነገራችሁ። ባለውለታችሁ ማን እንደሆነ አውቀው እንዳንተ በህይወት ዘመን በሌለንበት ዘመን ባስታወሱ ቁጥር የናንተ የምትወዱት ማን እንደሆነ ሲያቁ አትሊስት ይወዱታል። የናንተ ዋና ነገር ንሱ እንደሆነ እንዲያቁ ማድረግን የመሰለ ነገር የለም። ኖ አሜን። ከዚህ ሁሉ ውስጥ መከራ ካለፈሽ በኋላ ግን ነገር ምን ይላል ብያቸዋለሁ። ሃና እንዳለችው ቀየራል። ነገር ይቀየራል። አሜን። በርስቲ ምን ይላል? ይቀየራል። ስንት በተቀየሩ ባለፈው ብያቸዋለሁ። በተቀየረ ህይወት ውስጥ እኮ ነው ያለነው እኛ እንጂ አንድ ሰው ሲነግረኝ እኔ ቦምብል በቃ በጦርነት ውስጥ ነው ያለፍኩት አለ እና ባለውበት ጉድጓድ ውስጥ ቦምብ ተጥሎ ወጥቼ ነው የተረፍኩት አለ። ሰው ጉድጓድ ውስጥ ሆኖ ቦምብ ጉድጓድ ውስጥ ወርቆ እንዴት ሊተርፍ ይችላል? ከዛ ወጥቼ ነው አሁን ያለሁት አለ። ይሆናል ሰው እግዚአብሔር የሚያደርገው ታምራት። እኔ እርግጠኛ ነኝ የምነግራችሁ አብዛኞቻችሁ ጋር ዋን ቱ ዋን አውርቻለሁ። ይገርማችሁ ነገር ሁላችሁ የታምራት ውጤቶች ናችሁ። ጌታ ይባረክ። እኔ አግኝቼው ታምር ያልነገረኝ ሰው እዚህ ቤት ውስጥ የለም። የታምራት ውጤት የሚያወራው ነገር እኔ እንደው ማነኝ? አንድ ላይ ስንሰበሰብ እንደው ምንተፋፈረው ነገር እግዚአብሔር ያንሳልን እንጂ አንድ ላይ ስንሆን እንደው ዝም ብሎ ሻይ ምን ሆነው ምናምን ነገር መጥቶብን ነው እንጂ ሁላችንም የምሩን እናውጣው ብንል ይሄ ቤት ይተረማመስ ነበር። የምሩን እናንሳው ወንበር ማስፈልገን። ሰው ያቃል፣ ውለታውን ያቃል። እያንዳንዱ ሰው ያቃል፣ የተደረገለትን በቤቱ ያቃል። ቁጭ ብላችሁ ከአንድ ሰው ጋር ስታወሩ አቃለው ብዙዎቻችሁ ጋር ስላወራኝ እንባችሁ ይቀድማል። አንዳንዶቻችሁ ውለታውን ታወራላችሁ። አንዳንዶቻችሁ ምን አይነት ሰዎች እንዳላችሁ በዚህ አቃለሁ። ጌታ የተመሰገነውን ውለታው ያለብን ሰዎች ነን። ነገር የተቀየረልን ሰዎች ነን። ታዲያ ነገር እንደዚሁ ቀረ ለዚች ሴት? ኖ። ምን ሆነ? እሱን ላሳያችሁ እስቲ ዛሬ እና እናበቃ። ምዕራፍ 2 የሚባል አለ ደግሞ። ምዕራፍ 1 ለካ ያበቃል። ለካ ህይወታችን በምዕራፍ የተከፋፈለ ነው። እኔ ሩት መጽሐፍን አንድን ስዘለው የሞት ምዕራፍ፣ ባሏ ሞተ፣ ልጆቿ ሞቱ። ከዛስ በኋላ ኑኃሚን በዚህ ጉስቁልና ውስጥ ገባች፣ ኦርፋም ተመለሰች። የክስረት ምዕራፍ ብቻ አይደለም አድርጌ ማየው፣ ደግሞ ሌላ ምዕራፍ አለ ለካ በሰው ዘመን ውስጥ። ለካ ይቀየራል። ሃና እንዳለችው ነው። ለካ ተስፋ ማድረግ አለብን ነገን እግዚአብሔር መቀየር እንደሚችል። ስለዚህ ሁለተኛ ምዕራፍ መጣ ማለት ነው። ይህንን ምዕራፍ በደንብ ቤታችሁ እንደምታነቡት በማሰብ ኑኃሚን ከአቢሜሌክ ጎሳ የሆነ ቦኢዝ የሚባል አንድ ባለጠጋ ዘመድ ነበራት ብሎ ነው የሚጀምረው። ስለ አንድ ሰው ሜንሽን አድርጎ ነው የጀመረው። ከዚህ በኋላ ይህ ሰው በታሪክ ውስጥ ሁሉ እስከ ምዕራፍ 4 ይጠቀሳል። በጣም በጥልቀት እያየን እንሄዳለን። ሞአብያቷ ሩትም ኑኃሚንን በፊቱ ሞገስ አግኝቼ ቃርሚያም ያስቀርመኝ ሰው ባገኝ እስቲ ወደ እህል አዝመራው ልሂድ አለቻት። ኑኃሚንም ሂጂ፣ አሁን ሂጂ አለቻት። ስለዚህ እሷም ወጣች፣ ከአጫጆቹ በኋላ እየተከታተለች በአዝመራው ቦታ ትቃርም ጀመር። እንደ አጋጣሚ ትቃርምበት የነበረው አዝመራ ከአቢሜሌክ ጎሳ የሆነው የቦኤዝ ነበር ይላል። አለቀ። አሁን የመከራ ዘመን ሁሉ ባያልፍ እንኳን አሁን ማለፍ የሚያሳይ ምክንያቶች ሲፈጠሩ ታያላችሁ። ሁለቱም ባሎቻቸውን ያጡ፣ ሁለቱም በጣም ምስኪን የሆኑ ሰርተው መብላት የማይችሉ ርስት የሌላቸው ሴቶች ናቸው። በዘመኑ ርስት ይመዘገብ መሬት ይመዘገብ የነበረው በወንዶች ስለነበረ ኑኃሚን ወደ አገሯ ስትመለስ ድሮ የነበራት መሬት አልጠበቃትም። ምን ማለቴ ነው? መሬት አራሾች ስለነበሩ ገበሬዎች ስለነበሩ ስትመለስ አርሳ የምትበላው መሬት የላትም፣ ወይም የምታሳርሰው መሬት የላትም። ስለዚህ ስትሄድ ምንድነች? ምን የመሰለ ዳውና ነው የገባችሁ። ምንም ማድረግ አትችልም። ሀብት ደግሞ በእሷ አልተመዘገበም፣ በባል ነው የሚመዘገበው። እሷ ባለ ሀብት መሆን ከፈለገች ሌላ ፕሮሰስ አለው። ፕሮሰሱ የእሷ የባሏ የአቢሜሌክ ቅርብ ዘመድ የሆነ ሰውዬ እሷን አግብቶ ርስቷን አስመልሶ ልጆቹ ስሟ የእሷ ልጆች ካሏት ስሟ ከሱን ከአዲሱ ባሏ ከወለደች በአቢሜሌክ ስም እየተጠሩ መቀጠል ብቻ ነው። ይሄ ነው እግዚአብሔር ያወጣው የጊዜው ሕግ። እቺ ሴት ግን እንደዚህም አይነት ሰው የለም። ሞአቤዳ በታሪክ ውስጥ አልፋ የመጣች ሴት ነች። ማንም ሰው እዚች ሴት ጋር መልሶም ሊመጣ አይችልም። ታውቃለች፣ እድሜዋም ደግሞ አርጅቷል። ስለዚህ ምን አለች? ቃርሚያ የሚባል ሕይወት ጀመረች። አቤት የሰው ልጅ ሕይወት እንት ነገር እኮ ነው የምናልፈው። ቃርሚያ የሚባል ህይወት ጀመረች። እስቲ አለቻት ለኑኃሚን ሩት፣ በቃ እንግዲህ ምን በላው የለንም፣ ቤት ውስጥ ምን ጠጣው የለንም። ስለዚህ ወደ ውጪ ልውጣና ዝም ብዬ ሞገስ ከፊቱ ያገኘሁትን አንድ ሰው ጋር ሄጄ ልቃርም፣ ስለዚህ ከሱ የሆነ ነገር አገኝ እንደሆነ ልፈልግ ብላ ሄደች። ምንድን ነው ቃርሚያ
ሚለውን ላሳያችሁ። በጣም ይጠቅመረ ስለሆነ እንጂ ይሄን ዘለው ነበር። ቃርሚያ እል ደርሶ ሲሰበሰብ በጊዜው እና ሲታጨድ የሚንጠባጠበው የቀረው እህል ማለት ነው። ሰዎች ያጨዱ ሲመጡ ሚንጠባጠበው ማለት ነው። በኖርማል ዓለም ሚንጠባጠበው እህል ዝም ብሎ አይቀርም። ምንድነው ተመለሰው የተጠረገ ሁሉም መሰብሰብ ነው ያለበት በኖርማል ህግ ማለት ነው። አሁንም ይደረገው እንደዚህ ነው እኛም ሀገር። የተንጠባጠበው ነገር ይታጨድና ነዶ እንደዚህ ይታሰራል መታቆ ከሆነ ከዛስ የቀረውንም ይጠረጋል ዝም ብሎ አይተውትም እህል ስለሆነ። እግዚአብሔር ግን በጣም ለደሃ ሚራራ ለመበሊቶች ሚራራ ኦፖርቹኒቲ ለሌላቸው ሚራራ አምላክ ስለሆነ ወደኋላ አሰበ ማለት ነው። መሬት ያለው አርሶ ይበላል፣ አቅም ያለው ጎበዝ አጭዶ ይበላል። እሺ ባሏ የሞተባትስ? እሺ እርስት በስሙ ያልተመዘገበስ? እሺ አቅም ያጣች ሴት? እሺ አቅም ያጣስ ወንድስ ቢሆን እንዴት ነው የሚኖሩት? ስለዚህ አንድ ግ አወጣ ማለት ነው እግዚአብሔር። ዘሌዋውያን 19 ላይ ቁጥር 9 ጀምሮ ታገኙታላችሁ። ይሄ ህግ የምድራችሁን መከር በሰበሰባችሁ ጊዜ አላችሁ እህል ስታጭዱ የእርሻውን ድንበር ፈጽማችሁ አትጨዱ አላችሁ። ይውላችሁ እርሻ አለ ምን አለው ድንበር አለው አል ጫፍ ጫፉ ላይ። ስለዚህ ሆነ ብለው ያጭዱና ከመሐከል 1 ሜትር የሚሆን 1/2 ሜትር እንትን የሚሆን ድንበር ድንበሩ ላይ አያጭዱትም ዝም ብሎ ይተውታል። ታያጭዱት አትጨዱ። እሱ የመከሩን ቃርሚያ አትልቀሙ። የቀረ ቃርሚያ አለ እህል ነው መለቀም አለበት የቀረው ተንጠባጠበው። ግን ምን አለ እግዚአብሔር እንዳትለቅሙ እሱን። የወይን ቃርሚያም ከሆነ አትቃርሙ። የወደቀውን የወይን ፍሬ አሁን ወይንም ከሆነ ደግሞ ፍሬ ወድቃል አለ ሁሉም መቼስ እቃው ላይ አይቀመጥም። እሱንም አትሰብስቡ። ለምን ሲሉ ለዶችና ለእንግዶች ተውት። እኔ እግዚአብሔር አምላካችሁ ነኝ አለ። ዋው ምን አይነት የፕሮቪዥን አምላክ እንደሆነ ምን አይነት አምላክ ነው እሱ። ተውት አለ። ወገኖቼ ወይ እግዚአብሔር በጣም ለደሃ ሚራራ አምላክ መሆኑን እንድታዩ ፈልጋለሁ። በጣም በጣም ለምስኪኖች ለዶች ለመበለቲቶች እግዚአብሔርን ተስፋ ለሚያርጉ ሰዎች በመድር ላይ አይኖቹ በርራ ይመረከታሉ። ይሄ በጣም በብዙ ተጽፎ እናገኛለን። ነው ተወሰኑ ቃሎችን እንገራችሁ። ዘሌዋውያን 19:15 ለደሃ አታድላ ለባለጠጋውም አታክብር ነገር ግን ለባልንጀራ በእውነት ፍረድ ብሏል። ሚዛን አልኩ ደሃ ሀብታም አትበሉ ሚዛን ብሏል። ዘሌዋውያን 25:35 ወንድም ቢደህ እጁም በአንተ ላይ ቢደክም አጽናው ደሃ ስለሆነ ወንድምን አትናቅ። እንደዛ ነው አይደል? እንደው ሀብታም ለሆነ ወንድሜ ቶሎ ቶሎ ይከዳ ደሃው ቤትስ ይቀራል። እንደዛ ነው ምናየው። እንደ እንግዳና እንደ መጻተኛ ካንተ ጋር ይኖር ከቸገረው አብራ ኑሮ አቤት ወንድም ካንተ ጋር ይኖር ዘንድ በርሱ ምንም ወለድ ወይም ትርፍ አትሰድበት ካበደርከው ነገር ግን አምላክን ፍራ አለ። ሶስተኛ ዘዳግም 15:11 ዶች ከመድሪቱ ላይ አልቁምና ጌታ ኢየሱስን ጠቅሶታል። ዶች ሁሌ ከእናንተ ጋር ናቸው። አንዳንድ ወንጌል ደሃ የማጥፋት ወንጌል ይመስላል። ይሄ ተሳሳተ። ደሃ ከመድር ላይ ምን አይልምና አልቁምና ኢየሱስ ይሄን የጠቀሰው ባይዘው። ስለዚህ እኔ በአገር ውስጥ ላለው ደሃ ለተቸገረ ወንድም እጅን ትከፍታለህ። ክፈት እጅን እንዴ አትበል አለ ማለት ነው። መዝሙር 82:3 ለዶችና ለዳ አደጎች ፍረዱ ለችግረኛውና ለምስኪኑ ጽድቅ አድርጉ ብቻውንና ችግረኛውን አድኑ ብቻኛውና ችግረኛውን አድኑ ከኃጢአተኞችም እጅ አስጥሏቸው አለ። ከኃጢአተኞች ማለት ኮራፕት ሊሆኑ ፖለቲካልም ሊሆን ይችላል በሀብትም ሊሆን ይችላል ኮራፕት ሊሆኑ በዳ ደም ላይ አልፎ የራሳቸው ነገር ቢልድ የሚያደርጉ ሰዎች አሉ። አድኗቸው አስጥሏቸው ከቻላችሁ። እግዚአብሔር ምን አይነት አምላክ እንደሆነ ሳይ እቺ ሴት ምን ብላለች? አሁን ደይታለች። ሞአብ ሀገር ሄዳ ደይታ ነው የመጣችው። ባዶ ሆነች፣ መበለት ነች፣ ምረዳት የለም፣ ርስት የላትም። ለካ የመጣችው ተመልሳ የመጣችው ምንም እንኳን ምድሪቱ የእንጀራ ምድር ብትሆንም ምንም የላት ይሆናል። አሁን ግን ማን አላት? ለደሃ ሚራራላት። የመጣችው ሀገር ማን አለ? ለደሃ ሚራራ አምላክ አሁን አለ እዛ ምድር ላይ አለ። ለካ እግዚአብሔር ያንን ህግ የሰጠ ለካ እግዚአብሔር አለ። ወዳጆች ይሄ መርህ እስከ ዛሬ ድረስ ለኛ ይሰራል። እንደዛ ነው እኔ የማምነው። ደግሞ መጽሐፍ ቅዱስም ይሄን ነው የሚያስተምረን። ወደ አዲስ ኪዳንም ሄዳችሁ ስታዩ ይሄን ነው የምታዩት። ቃርሚያን ተው። እጭድ አይደረግም። ዳርዳሩ እንኳን ይተዋል። ጠብ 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 ያለው ለምክንያት ነው። ስናጭድ የተንጠባጠበ ካለ ምናልባት እግዚአብሔር ሌላ አስቦ ያንጠባጠበው ሊሆን ይችላል። ተመልሰህ አትጥረግ። ከምት
ያገኙት ትርፍ የሆነ ሰው ተጠቃሚ ይሁን የሚል መርህ ውስጥ አለው። የምታገኙት ደሞስ በእናንተ ስም ተጽፎ ቼክ ይምጣ እንጂ ከመጣው ቼክ ውስጥ ግን ምናልባት 1%ቱ የሌላ ሰው ሊሆን ይችላል። የማ እንደናንተ ላልሆነ አንዳንድ ሰው ገና ከኢትዮጵያ የሚመጡ ሰዎች አሉ። ታቃላችሁ? እኔ አንድ ጊዜ እንደው ታቃላችሁ ወይ ቅዱሳን የሆኑ ሰዎች ክርስቲያን የሆኑ ወደዚህ አገር የሚመጡ ሰዎች እንደሚቸግራቸው በየተናገረ ያቃሉ። ለምን? ኖርማል ነው። እዚህ ምድር ላይ ስንመጣ በጣም የተለመደ ነገር አለ። ይሄ አሜሪካ አይደል እንዴ? ይሄ ሁሉም ሰርቶ የሚኖርበት አገር አይደል እንዴ? ምንድነው እንደዚህ እንት የሚለው? ሁላችንስ ሰርተን አይደል እንዴ? ምናምን የሚል ርህራሄን ከውስጣችን ያወጣብን ምን እንደሆነ አላቅም። በተለይ ስንቆይ ደግሞ እየጨመረ ደግሞ ሲሄድ እድሜያችን ለምን እንደሆነ አላቅም የሆነ ነገር አብሮ ይገባብናል። ሳናቀው እግዚአብሔር ፕሮቴክት ካላረገን ይገባብናል የዚህ አገር አንዳንዱ ስፒሪት ጥሩ ያለው ነው ማለት ነው። ስለዚህ ጥርግ ማረግ ነው በቃ። በስሜ ተመዝግቦ መጥቷል መብቴ ነው ሚል አሁን በጣም ኖርማል። ወዳጆቼ ወይ ቃርሚያ ተው። አሜን በሉስቲ። ቃርሚያ ምን እናርክ እንተው። ከኛ ከመናገኘው ሀብት ለሌላ ሰው መጠቀሙን እርግጠኛው ለሌላ ሰው መድረሱ አሁን በጣም ሰልፊሽ የሆነ ጄነሬሽን ስላለ ነው። መጻፌ ላይ ራሱ ጽፌዋለሁ ነው አስራት መጻፍ ቅዱስ ነው አይደለም ሚል መጣብን። አሁን ከዛችው ማለት ነው መጥቶም ለሚቀመጥበት ወንበር አሁን ተውት ሰማያ ሚላክ አስራት የለም ተነጋግረና ለሚቀመጥበት ወንበር ልጆቹ ለሚጠቀሙበት አዳራሽ ለራሱ ለሚጠቀምበት ቤት ለሚመከርበት ቤት ውስጥ ለሱ ምን ይላል 10% መጻፍ ቅዱስ እሺ አይደለም ብንል የት ልትሉ ምን ልትሆን ነው? በጣም እኮ አንዳንድ ጊዜ እውነቴን እኮ ነው የምነግራችሁ። አንድ የኖርማሊ መድራዊ የሆነች ተቋም እኮ የምትሄደው በገንዘብ ነው ብሎ ካመን አንድ ሰው ሰማያዊ የሆነች ተቋም ቤተክርስቲያን በምን ትሄድሽ? እስቲ አሁን ሁላችን መስጠህ የሚባለውን ነገር ከዛሬ ጀምሮ አናምንም ብንል ዲ ዩ ቲንክ ምንቀጥል? ምንም እኮ አማራጭ የለንም። እንደ ድሮ ክርስቲያኖች ወክ እያደረግን እንሄዳለን እንዘምራለን ማለት እነ መክረም ወክ እያደረግን መንገድ ላይ ያስመልኩናል ችግር የለም ማለት ለራሳችን ነው ማለት። አሁን ግን በቃ በጣም ተመራማሪ ትውልድ እየመጣ ነው። አሁን በጣም ብንጠጣ ከንትኑ ከትማሽ ወረድ ቢል ብርጭቆ አይሙላ እንጂ ሚል እየመጣ ነው አሁን ያለው። ይውላችሁ በጣም ኮምፕሮማይዝ ማለት ይሄ ሲንክሪቲዝም ይባላል። ቅይጣዊነት እየበዛ ሲመጣ ሰው ምን አለበት ሚል ስፒሪት ውስጥ ነው የሚገባው። ይሄ ነው ዋና የመጀመሪያ ምን አለበት ውስጥ ይገባል። እንደዛ ነው የሚጀምረው። የመሳፍንት ዘመን እንደዛ አይነት ዘመን ስለነበር ስለዚህ ምናገኘው ከምታገኙት አብት ፈጽሞ እርሻችሁን ፈጽማችሁ አትጨዱ። ጭድ አታርጉ። ጥሩ ቃነች እንደውም እጭድ አይደረግም። ሰጠት አርጉ። በእውነቴ ነው የምነግራችሁ። እንዴት አይነት በረከት መሰላችሁ መስጠት። በእውነት እኔ በህይወቴ ውስጥ በጣም ብዙ ድካም አለብኝ። በትንሹ በጥቂቱ ነው የምነግራችሁ። በጣም ከእናንተ ከኔ እንደምትበልጡ በማመን እግዚአብሔር የባረከኝ ነገር መስጠት ነው። ይህን ደግሞ እነ ጳውሎስ ምሳሌ በሆኑት ነገር ላይ ተናግረው ስለሚያውቁ ነው የምነግራችሁ። ሰብስቤ ቢሆን ኖሮ እኔ ፎቅ ልሰራ እችላለሁ። ግን እኔ ኢትዮጵያ ሄድኩ ጊዜ አንድ ጊዜ ምንድን ነው ግን እኔ እዚህ ሀገር ኮምፕሊሽ ያደረኩት ብዬ ጠየቅኩ። አንድ ቀን እግዚአብሔር ኢትዮጵያ ምድር ተመልሼ ሲሄድ አሳየኝ። አንዱ ሰው ተምሯል፣ አንድ ሰው በልቷል፣ አንዱ ሰው ማላቀው የሆነ ነገር የሆነ ሰው አድጓል፣ አንዱ ሰው በልጦናል ሁሉ። ወዳጆች ወይ ሞኝነት እንዳይመስላችሁ ሺህ ዓመት በማንኖርበት ዘመን ላይ እንዲዞ በመኖር የምናተርፈው ነገር እንዳለ ማሰብ የለብንም። ባላንስ ሊኖር ይችል ይሆናል። ምክንያቱም አንዳንዴ መመከርም ያለብን ልንኖር ስለምንችል። ግን በጣም ጠቃሚ የሆነ መርህ ግን ይሄ ነው። ከምታገኙት ሀብት ሰማን ይጠቀማል ወይ? የሆነ ሰው ፕሪቪሌጅድ ነው ወይ? ድሮ አሳሰበኝ የሚባል ዘመን ነበረ። እኔ ማቆ ዘመን ነበረ። ምታቁ አላችሁ እንግዲህ ጥቂት ዓመታት በፊት በጌታ የነበራችሁ አሳሰበን የሚባል እንደውም ሁለት ሰዎች እየጸለዩ አንድ ባለጠጋና አንድ ምስኪን ይጸልያሉ አሉ። እና እየጸለዩ ያለ ሃሌሉያ ሃሌሉያ ጌታ ወይ በዚህ ኤርፖርት ላይ እንትን የትም ጉምሩክ የተያዘው ቀይ ይለቀቅ ይላል አሉ። ሲላ ጠገቡ ደግሞ ያን ጌታ ወይ እኔ ጫማ ግዛልኝ ይላል። እና ዞራና ነካነካ አድርጎ አነቃውና ወንድሜ ኔትወርክ አታጣብቅ ጫማውን ይገዛሉ ሂድ ብሎታል። በቃ አንዳንዴ እኮ ጥሩ እኮ ነው። በቃ እኛ ትልልቅ ጸሎታችን እንጸልይ ወገኖች፣ ትንንሾቹን እኛ እንመለስ እንጂ ለሰዎች እንስታችሁ። ለአንዳንድ እኮ በእውነት የንምራችሁ አነስ ያሉ ነገሮችን እኔ መልሰዋለሁ ምንለው ሊኖረን ይገባል እኮ። አሁን እኮ ሰዎች ይቆሙና እንደዚህ ይላሉ፣ እግዚአብሔር ብቻውን ይረዳኝ፣ አንድ ሰው ከኔ ጋር አልነበረም። እዚህ ሀገር መጥቼ ያለፍኩት መከራ ወይ እንዴት እንዳለፍኩኝ እርውኝ፣ ከዛ በኋላ እንትዝል ቤኪራይ አጥቼ ሲል
ከዛስ አሁንስ ጌታ አነሳኝ ሲል ህዝቡ ንሳ መግባት ቆን ያለበት እንደንሳ ቆን መዘጋጀት ያለበት የት ሄደ ነው እኮ ጌታ እኮ ምንድነው ኪሶዬ በክራቶ እስኪ ባረ ድረስ ይደስ አንተ የት ሄደ ነው ብሎ እንደሚጠይቀን ግን አናስብምኛ ሰዎች ከኢትዮጵያ ሲመጡ በእውነት ነው ምክ ዌልካሚንግ ነው እንቀበላቸው ምክም ሲመጡ ምክንያቱም አዲስ ናቸው አገሩን አያውቁም ካልቸር ብናስለምዳቸው አንዱ ጁን ይዞ የሆነ ቦታ ቢወስደው አንዱ ቦታ ስራ ቢያሳይ ምን አለበት እንደዛ በነቀ እኛ የደረስንበት አንድ ቀን መድረሳቸው አይቀርም የደረሱ ቀን እኔም ጥሬኔ የደረስኩት ምን ጫካኝ ከመሆኑ አሁን ብዙ ሰው ቆይ ጫካኝ ሆነ እኮ እሱም የሄደው መንገር ስለሆነ እኮ ለኔ ማን ረዳኝ ብሎኛል አንድ ሰው እስቲ ርዳ ከኢትዮጵያ የመጡ ሰዎች እንደዚህ አርክሰ እኔን ማን ረዳኛል ጥሬኔ መጣው ጥሮ ይምጣ ብሏል እንደዛ ቆይ ጫካኝ አረውን ደግብን ነው ግን የረዳችሁ ቢኖር ትረዳላችሁ እኮ እኔን የረዱኝ ሰዎች ናቸው ያደረሱኝ ካልንኮ እኛም ለሌላ ለመርዳት እንዘጋጋ ነበር ወዳጆቼ ተያይዘን አንጫካኛሉን ተያይዘን ደግኑን እግዚአብሔር ይርዳን ይቻላል ያኛውን ዓለም ላይ አለም ለምደውታል አሁን ዓለም ላይ ይዱስቲ ምን ደሞ ለሱ ምን አለበት ምን ችግር አለ ሰው ባን ላንድ ወነሽ ነገር በጣርሙሽ እንግላቱን ገሉ ሙስን ኖርማል ይሆነ መጥቷል አሁን ስሰማ ምንም እሱ የክፋት ችግር የለብንም አሁን የደጎሽ ችግር ነው ያጣን ደግን የጠፋውን ቃርሚያ ሚተው ሰው ነው የጠፋው እግዚአብሔር ፐርፐዝሊ እንዲያለ እኔ አምላካችሁ ስለሆን ከእን ተዛስሙኝ ብሎ ነው ይሄንን የሰጠው እግዚአብሔር ለደሃ ደጎች ወዳጅ ነው ወዳጆች በጣም ወዳጅ ነው ለሁሉ ነገር ምክንያት ሰጠን እንዴት ይሆናል አንድ ቀን ሆምለስ መጥቶ መኪናዬ ጋር ወደ ቸርች ልመጣ ይመስለኛል ልጅም ቃል አለ እና ወንዱ ልጅ እንትን ያ ኮንፍሮንት በጣም ጎበዝ ነው ጣም ሎጂክ ነገሮችን ይረዳል እና እሱ ቃል ነው ያለው እኔ ተቀምጪ አንዱ መጣ ና ኮኮኮ አረገ ዝም አልኩኝ እንደናንተ ማለት ነው እንደኔም እንደናንተ ማንደነን ዝም አልኩኝ ከዛ ዝም ብሎ መጥቶ በጣም ሲቆይ የሆነ ቃል ተናገርኩ ማለት ነው አይ በቃ እንዲና ብያልኩኝ ማለት ነው አላ ዩር አ ፓስተር ዶንት ፎርጌት በቃ ምን ተረጋጋላችሁ አለሽ ወይ ማለት ነው ብርሽን አውጪ ማለት ነው ኖርማል ነው ይተጣበት ነው ብሎ ማለፍ በጣም ኮርማል ነገር ነው ይሄን ሊያጨስበት ነው ምናም ሊልበት ነው ንፉግነት ምክንያተኝነት አለ ውስጡ ባይዘው ይልንገራቸው እንትን ሊልበት ነው አሁን በጣም ብዙ አስራት ማይሰጡ ለቤተክርስቲያን ምናባ ማይሰጡ እንደዚህ ማይሰጡ አሁን ዝም ብሎ ይክርክር ውስጥ የሚገቡ ሰዎች በደንብ ላይፋቸውን ስታጠሩ ምክንያት ይሰጧቸዋል እንትሮቹ ከምን በትክክል አይጠቀሙም ይላል ደግሞ በጣም በትክክል ከተጠቀማቸው አይ እንደዚህ ይሉናል እንጂ እንደዚህ ወገኖች ምክንያቶቻችንን ከተውን ንፉግ ዓለሙን ይቻላል ንፉግ ዓለሙን ይቻላል ለብዙዎች መትረፍ ይቻላል ወገኖች እኔ በህይወት ውስጥ ማን ነው በጣም ይማርኩ ካላችሁኝ ወንጌል በጣም ያገኛቸው ሰዎች እንደሆኑ ማቀው ደግ ሲሆኑ ነው ሰዎች በጣም ጀነረስ ሰዎች ሲሆኑ በጣም ይገባኛል አንድ ሰው በጣም ሰጪ ሰው ነው እኔ ደነቃለሁ እንደዚህ አይነት ሰጪዎች አሉ ሰው በመከራ ውስጥ ሆኖ እንደከሰማ በቃ እሱ ብድግ ነው የሚለው በጣም እንትንም ስለሆነ እኮ አይደለም ሰዎች ሰጪ ሲሆኑ እሱም አንተ ስላለው ነው እንላለንኛ እግዚአብሔር ባለን ነው የሚፈጥር እና አንድ ቀን እንደዚህ አቁት አንተ ግን እንዲህ በጣም ሰጪ ሆንከው ለምንድን ነው ሰው ተቸገረ ሲባል ፍለፊት ነው ለምንድን ነው ስለው እኔ ለይን ማረገው አለኝ በገንዘብ ላይ ስልጣን እንዳለ ይማቀው ሳዘው ነው አለ አቤት አንዳንድ ጊዜ ገንዘብ እንደገዛልና እንዳልገዛ ለማወቅ እንኳን እናረጋግጥበት ምን ሲለው እኛ ለምን እናዘው እሱ አያችሁ ሁሉ ጊዜ ኖ አትስት አትስት ያለ ያዘዘን ኖረ አንድ ቀን እናስደንግጠው እንጂ ሰተን አንድ ቀን ይሄው ሰጣው ምን ታመጣለህ ማለትም እንኳን አለብ ነፃነት እኮ ነው እናንተ እንዴት ደስ ይላል መሰላችሁ አሁን በጣም ሰርፕራይዝ ያደርጓችሁም ሰዎች መኪና ሰጠ ቤት ሰጠ እኔ ወደፊት በእውነት እግዚአብሔር ይባርካችኋል ሲ አሜን በሉጃችሁ ናሱ እግዚአብሔር ይባርካችኋል አሁን እኔ ቁጥ ቁጥ ምናን ከሚል ወተን እግዚአብሔር እንትና ቁልፍ ሰጠ በቃ ሰዎች ከኢትዮጵያ ሲመጡ እንትና ቤቱ ሰጠ አረ እግዚአብሔር ይችላል ወገኖቼ እግዚአብሔር ቀንበሮችን ከላያችን ይሰብርልናል ለምን እግዚአብሔር ድግ ነው የሚሰጥበት ካገኘ ወገኖቼ መባረኩ ስለማይቀር 10 ደቂቃ ብለን እንቀጥላለን ሰዓታችን ላይ ስለሆነ ከዛስ ምን ሆነ እቺም ብለን ናብቃ ሶስተኛው አመረህ ቃርሚያ የሚባል ነገርን ያዘጋጀ እግዚአብሔር እቺ ሴት አያችሁ እግዚአብሔር ምን አይነት ደግ አምላክ እንደሆነ ሌላ ሀገር ሄዳ አጥፍታ ምን ብላ ነው የመጣችው ግን ስቲል እግዚአብሔር ምን ሰጣት ሰከንድ ቻንስ ኦፖርቹኒቲ ቃርሚያ የሚባል ግባይ ኖሮ እኮ እቺ ሴት ሞታ ነበር ቤት ውስጥ ተዘግቶባት እግዚአብሔር ግን በምንም ምክንያት ይሁን ህይወቱ ዲስትሮይድ እስኪሆን ድረስ የጠፋ ቤተሰቡ የጠፋ ነገሮች የተበላሹ ሰው መጥቶ እንደገና ይበላ ዘንድ ይቆም ዘንድ ቃርሚያ ተውዋል ምን አይነት እድል ነው እናንተ እግዚአብሔር የሚሰጠው እሱ ህግ ባይኖር እች ሴት ስለማትኖር ማለት ነው ከዛስ ተነሳቻ ከቤት ወጣች ቃርሚያ ፍለጋ
ሄደች ብርግ ብላችሁ ተወጣላችሁ አገሩን አጣቁም ለምሳሌ አሁን እዚህ አገር መጣችሁ አይደል ምንደሬ ቆናችሁኛ ብርግ ብለ እኔ ኖቬምበርን አካባቢ መሰለኝ የመጣ ነውኛ ፀሐይ ነው ግን በጣም ለከቀስቀዛ ነው ኖቬምበር መጨረሻ አካባቢ ስለነበረ በጣም ቀዝቃዛ ነው ቲሸርቴን አርጌላችሁ አሜሪካ ይገባ ደሞ ማንንም ይፈራል ብዬ በቲሸርት አርጌ ነጭ ቲሸርት አርጌ አስተውሳለሁ ጂንሴን አርጌ ትንሽ እንደወጣ ይበርዳል እና አምሮዬ ፀሐይ ስለሆነ እንደዛ አይነት ነገር አይቼ ስለማላቅ አይ ሙቀት ነው አልኩት ለአምሮዬ ይሁንት ዝም ብሎ ወይ አሜሪካ ስለሆንክ ይሆናል ብርድ ብርድ የተሰማኝ እንጂ ሙቀት ነው አልኩኝ እንደዛ ነው እኔ ይሁንኩት አዲስ ሀገር ስትሄዱ ግራ ነው የሚገባችሁ ሰው ግራ ይገባችኋል ወሬው ግራ ይገባችኋል አየሩ ግራ ይገባችኋል እንደዚህ ነው ሁሉ ነገር ብለርድ የሆነ ነው ከዛ ነው እየጠራ እየጠራ እየጠራላችሁ የሚሄደው እቺ ሴት ገና ነው እንደዚህ ብለርድ የሆነ ነገር ውስጥ ነው ያለችው ከዛስ የሄደችው ምንድን ነው የሚበላ ፍለጋ ቃርሚያ ፍለጋ ሰው የቶ ደግሞ ቸካኝነቱ ከባድነቱ በዚያ ዘመን ንጉስ አልነበረም ሰው ሁሉ በፊቱ ደስ ያሰኘውን ያደርግ ስለነበር ቃርሚያ ሚተውም የለና እንደዛ አይነት ዘመን ህጉን የሚጠብቅ የለማ በጊዜው ስለዚህ ቃርሚያ ሚተው ማን ለማን ግድ አለው አሁን እንደዚህ አይነትም ዘመን አይደለም ከዛ እዛ ምርሻ በትል ላይ ኖር ይችላል እዛ ብድግ ብላ ተነስተ ጫፍና አንዱ ቦታ ሊድ አለች አታቅ ማን ጋር እንደምትሄድ ስትደርስ ግን መጽሐፉ በጣም የሚገርም ነገር ነገራችሁ ቁጥር 3 ላይ ምራፍ ለቁጥር ድንገት ባልጠፈርሻ በኔትኩ እንዳጋጣሚ መጽሐፉ ሚለው የባሏ አባት አቤሜሌክ ወገን ወደ ነበረ ቦኤዝ እርሻ ደረሰችላ በድንገት ዋው ምን አይነት እንደያነ ድንገት በአለም ላይ እንደ መብረቅ መመታት ማለት ነው እንደዛ ነው የሚሉት ሚሊየንስ ውስጥ አንድ ነው መብረቅ የሚመታው ይላሉ እንደዛ ሆነ ቻንስ ማይታሰብ ነገር ነው የሆነው ባልጠፋርሻ እንዴት እሱ ጋር ትሄዳለች ደሞ እንዳጋጣሚ ይሄ ሰውዬ እሷ ምን ሆነች የባሏ እሱ የባሏ አባት አቤሜሌክ ሞቷል አይደለ ባሏ ሞቷል የአቤሜሌክ ዘመድ ነው ደሞ ባልጠፋርሻ እንዴት ዘመድ እርሻ ተገባለች አጣቅ ዛይጃ አልተባለች አገሩን አጣቅ ምናልባት ሄድ ብላ ነው ወደዛ ራቅ ብላ ነው ፍለጋ ሄደችው ይህ አጋጣሚ ነው ወይስ ምሪት ነው ጥያቄ አገሯን ትታ ቤቷን ትታ አምላኳን ትታ አንድ አሮጊት ልርዳ አንድ አሮጊት ያውም የባል እናት ተናናችሁ ብሏል አንድ ሰው ጠላቶቻችሁን ውደዱ ተብሎ ተሰበከና ቸርች ቤት ሄዳ አንዷ ለባሏ እናት ደግ ሆነች አሉ። ምንድነው የተሰበከው ሲባል ነገሩ እንት ነው ማለት ነው። ነገሩ ትንሽ እንዲህ ሲገልጡ ነው የሚገኘው። ካልቸራል ነው አይደል? እኛ ግን የታወቀ እኮ ነው። የበት ዳርስ ተማርኮ ተደንቀቁ ይባላል። እንደዚህ ክፉ ስለሆነ እኮ አይደለም እነሱ። ምናልባት ይሄ ብዙ ነገር ምክንያት ሊኖር ይችላል የትዳር ትምርት ላይ ነው ለሱ ግን እዚህ ጋር ስንመጣ ግን ካልቸራል ነው እቺ ሴት ስትመጣ የባሏን እናት ልርዳ ብላ ነው ባል ፍለጋ አይደለም የመጣች ባሌማ ሞቷል ምን ኢንተረስት አለኝ እቺን ሴት ግን መርዳት አለብኝ ብላ ደግ በኋላ ላይ ደግነቷ ሲከፍላ ስለማሳያት ድንገስ አጣቀው የከተማው በከተማው ውስጥ ሀብታም ወደ ነበረ ሰው እርሻ ደረሰች ይላል እንደምን ይለናል እስቲ እንዳጋጣሚ ይበሏ አንዴ ይድገሙና እንዳጋጣሚ ይበሉ አጋጣሚ ወዳጆቼ ይሄ አጋጣሚ አይደለም እንዳልሆነ ደግሞ አንኳን ባላ ስናይ ነው በደንብ መታውቁት አጋጣሚ ያልሆነባት በህይወቷ ውስጥ የመጨረሻ ይገናኝ ማይችል ነገር የተገጣጠመበት ቦታ ቢኖር ራውት ምራፍ ለቁጥር 3 እንዳጋጣሚ ነው የሚመስለው ለካ እንዳጋጣሚ ሆኖ የመሰለን ነገር ውስጥ ከኋላ ሆኖ የሚገጣጥማል አለ አንዳንዱ ነገር ቆይ እንዳጋጣሚ አሁን እኔ እንዴት እንደዳንኩ ልንገራችሁ እኔ ቤተሰቤ በጌታ አልነበረ ማንም ከቤቱ አያምነው እንደውም አንዳንዶቹ ከወደ ኋላ ስትሄዱ አያቶቼ ምናም ስለተደ ደምበኛ አምላኪዎች ናቸው በሌሎች አምልኮ አንድ ቀን ግን የኔ አባት በህይወት አልነበረም እና እሱ ሲያርፍ ለአክስቴ ተሰጠው በቃ ከዛ እንዳጋጣሚ ደሞ ከስንት መስራችሁ ከስምንት ልጅ ነው ምናም ነው ምናም መካከል አንዱ ነኝ አምስተኛው ነኝ እኔ ተሰጠው እንዳጋጣሚ ክርስቲያን ነበሩ ሰንዴ ስኩል አደኩኝ
ከዛስ ከዛ ወጣው ተነስቼ ለቤተሰብ በሙሉ ጌታን መስከርኩ ለናቴ ሳይቀር መስክሬ በጆጓ እንደዚህ አርጌ ከመቀመጫው ስለማትነሳ አጥምቂያ ታረፈች እንደጋጣሚ 17 አመት ልጅ እናቱን አጠመቀ እንደጋጣሚ ነው ወይ ነው አሁን ጥያቄው በህይወታችን የመጡ የተገጣጠሙ ነገሮች አጋጣሚ ናቸው ወይስ ገጣሚ ያለ ከኋላ ይሄን ማመን ነው የሚያስፈልገው በቃ እንደዚህ ብዙ ሰዎች ያልሆኑት ነገር እናንተ ከሆናችሁት ይሄ አጋጣሚ ነው አይደለም እውነት ነው እቺ ሴት ያልገባት ነገር ግን በእኛ ህይወት ውስጥ የሆነን አንድ አጋጣሚ ላሳያችሁ በመጽሐፍ ቅዱስ ላይ ሲነግረን መዳናችን አጋጣሚ አይደለም ባልጠፋ ትራክት እኛ እጅ የተረሰችው ትራክት እኛን አሳምናን ነው እውነት የተቀየር ነው ያቺ ትራክት አሳምናችሁ ብትስ ያለች ወረቀት ሆነች ደግሞ በሶስት እንዲህ የምትገልጧት እሷ ነች እኛን ያዳናችን አጋጣሚ ወይስ መለኮታዊ ጥሪ ነው አጋጣሚ በለመሰላችሁ ነገር የዳናችሁ የላችሁ ቤተሰብ ወደ አላስቴሉ ጨሌ አምላኪ ዛራ አምላኪ የመጨረሻ በቤተሰብ ውስጥ ገዳ የሆነ ተከታታይ አጎት ይሞታል አያት ይሞታል አንዳንድ ቤተሰብ ውስጥ 30 ዓመት ላይ ነው የሚሞተው ሰው መደዳ ነው እንደ አጋጣሚ አንቺ ዳንሽ እንደ አጋጣሚ አንተ ዳንክ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 4 ላይ ወደ ጉድጓድ ወደ ወንዝ ዳር ሲሄድ ያቺ ሴታይ ዋስጪ ሲላት እንደ አጋጣሚ መስሏታል አንተ አይሁዳ ያገኘች አንተ ከቆብ ትበልጣለህ ማለት ተከራከረች ለካሱ 15 ማይል ኤክስትራ ሄዶ ያገኛት አጋጣሚ አልነበረ ከህይወትኩ ከውሃው ስጪ የሚልሽ አንቺን የሚያረካ ነው አላት ወዳጆች ወይ ውጃችን የገባው ወንጌል አጋጣሚ አይደለም እግዚአብሔር መጥቶላችሁ ነው ባራሻችሁ እሱ አንተ ጋር ወንጌል መጣ በቃ ብዙ ሰዎች ሊገባቸው ይችላል ነበር መጣ እነሱ ጋር እነሱ መዳን አለባቸው የሚል ነገር መጣላቸው ኦ ወገኖች ወይ ልባችን እንኳን እንዲራራ ያረጋው እሱ ባይሆን ኖሮ የኛ ልብ አሁን ከሌላ አንዳንዱ ስለተዋቸውኮ ርራይ እንኳን አይበልጡንም እንዴ በሃይማኖትኝን አይበልጡንም እንዴ እኔ አንዳንድ ጊዜኮ እንደውም አንድ ሰው እንዳለው እግዚአብሔር ዓለምን መልካም ለማድረግ ሳይሆን ይቀራል ይሰበሰባን ብሏል እውነት እኮ ነው እኛ ባንቀነስ ከባድ ሰዎች ነበርን እኮ እግዚአብሔርን ያሳመን እግዚአብሔርን የረዳን የናምሯችንን ከፈተልን የልድያ ልብ የከፈተ አምላክ የኛን አምሮ ከፈተልን ጌታ ሆይ እቀበልሃለሁ ከዛሬ ጀምሮ እንድንል የሆንባት ያቺ ቀን የተባረከች ትሆን ወገኖች እንዳጋጣሚ አይደለም ሄዳን ነው እንዳጋጣሚ አይደለም እዚህ ሀገር የመጣችሁት እንዳጋጣሚ አይደለም ቤተሰብ የመሰረታችሁት እንዳጋጣሚ አይደለም የወለዳችሁት እንዳጋጣሚ አይደለም እዚህ ሀገር ላይ የምትኖሩ እንዳጋጣሚ አይደለም ጤና የሆናችሁት እንዳጋጣሚ አይደለም ወዳጆቼ ወይ ከጀርባ ነገሮቻችንን የያዘ የሚቆጣጠር አምላክ በሰማይ አለ ድንገት አይደለም አሁን እኛ ድንገተኞች አክሲደንት እንደሆናችሁ ካሰባችሁ ተሳስታችኋል እኔ የሆነው በህይወታችን የሆነ ላለው ነገር ሁሉ ማን አለ ከኋላ አዟሪ አለ ሹፌር አለ ዝም ብሎ መሄድ መኪና እንደሌለ ዝም ብሎ መሄድ ህይወት የለም ከጀርባ የሚሾፍርልን አለ መሪያችንን የያዛል መንገለ ድንብ ተንጠባጥበን እንደምንቀርም አናስብም ቃርሚያ እንደሚያስፈልገን አውቆ የቃርሚያን ህግ ያመጣ እግዚአብሔር ይችን ሴት ከሩቅ ተቀበላት አያትሽን እናት ይችን የአባትሽን እናት ለመርዳት አገር ጨክነው ሾጣሽ ያንን ሞሎ ያንን ትልቅ አምላክ ትተሽ እኔን ለመከተል መጥተሻል እንግዲህ አለ እግዚአብሔር እኔ አሁን መመራሽ አንቺ ነው አላት በቃ እኔ ከዚህ በኋላ መመራሽ አላት ልክ እንደ ነይ ነይ እያለ እንደሚመራ ሰው ሮጣ የገባችበት እርሻ የዘመድ እርሻ ሆና አገኘችው ምን ሆነ ኤክስትን ቀጥላል ይሄ ዘመድ ብቻ እንዳይመስላችሁ በጣም የገመስ መጣ እኔ ህይወቴን የቀየረው ነገር አብረን ያለ ዘመድ እርሻ አረ ነገሩ ከዘመድ ያርፋል በጣም እሷ የገባችሁ ሌላ ህይወት ውስጥ ነው እሷ የገባችሁ ኢተርኒቲ ውስጥ ነው የገባችሁ እሷ የመሰላት እንዳጋጣሚ ነው እርሻ ነው የመሰላት ልትበላ ነው የመሰላት ግን ምን ውስጥ ነው የገባችሁ ዘላለም ውስጥ ነው የገባችሁ እቺ ሴት ከሞአብን አምላክ የሰራዊትን አምላክ ወደምትቀላቀልበት ቼን ውስጥ ነው የገባችሁ ነገሮች አጋጣሚ አይደሉም ማሚን እስቲ ሚል ሰው አለ ህይወቴ ላይ ሆኖ አጋጣሚ አይደለም ሚል ሰው የለም መልካምነቱ አጋጣሚ አይደለም ደግ የሆነልኝ አጋጣሚ አይደለም ጌታን ያገኘሁት በአጋጣሚ አይደለም እስቲ ቆማችሁ ይሄን እናውጃለን ጌታ ስሙ የተመሰገነ ይሁን አጋጣሚ አይደለም በህይወቴ የሆኑት ነገሮች ሁሉ በአጋጣሚ አይደለም ሰው ሆኜ መቆሜ በአጋጣሚ አይደለም